እኔ መጣሁት ካባሌ ሮቤ ነው። ስሜ አባይነሽ ፈይሳ ይባላል። እግዚአብሔር ትልቅ ነገር ነው ያደረገልኝ። ኢየሱስ ጌታ ነው። እና በጣም ያመኝ ነበር። በጣም ታማሚ ነበርኩኝ። እና ምግብ ስበላ ሆዴ ውስጥ አይረጋም ነበር። ምግብ በዚህ ጋር የበላ ፖፖ በዚህ ጋር አስቀምጬ ነበር እኔ ምግብ ምበላ። በጣም በቃ ብዙ አመት አስቆጥሮብኛል። ደስተኛ አይደለሁም። ስራ ሲሄድ ገና ለስራ ስነሳ ጭንቅላቴን ይዘኛል። በጣም ነው የሚያመኝ። ስራው እየስከምገባ ታማሚ ነኝ እኔ። ስመለስ ቤት ራሱ ላንቺ የሚቀርበው ምግብ ለኪሳራ ነው ነው የምባለው። በቃ ምግብ ሲያቀርቡልኝ ፖፖ አዘጋጅተው ነው ከደቂቃ በኋላ ስለሚወጣ ማለት ነው። እና ባለቤቴ በጌታ ነበረ እኔ ደግሞ አልነበርኩም። እዚህ ያለው ጌታ ግን እምነት አይለይም። ማንኛውንም ሰው እኩል ነው የሚያየው። እና ጌታ በእኔ ላይ ተአምር ነው የሰራው። እዚህ ገስታውስ ገብቶ ነበረ ባለቤቴ። ከዛም ተመልሶ እዚህ ፕሮግራም ሊሳተፍ መጥቶ ነበረ። ከዚህ ጫው ይዞ መጣ እቤት ማለት ነው። ከዛ በእምነት እሱ ያመጣውን ጨው ጠዋት ጠዋት ቁርስ ሳልበላ ለሰባት ቀን እየበጠበጥኩኝ በውሃ ስጠቀም ነበረ። በሰባተኛው ቀን ማለት ነው በጣም ተረበሽኩ፣ አመመኝ። ለሊት 7 ሰዓት የጀመረ እስከ 9 ሰዓት አንድ ፖፖ ደም ነው ያስመለከ ከውስጤ የወጣ ማለት ነው። ፎቶውን አንስተናል ይዘናል። ከረሩን እየቀያየረ ሶስት አይነት ከረር ነው ከውስጤ የወጣ። እሱ ተቀርፎ የወጣበት ቁስል ለሶስት ቀን ምግብ መብላት አቅቶኛል። እና ይሄ ሁሉ ተጠራርጎ ሆዴ እንደ እርጉዝ ሴት ነበረ። አሁንም አረገዘች እንዴ ነበር የምባለው እየነፋይ ማለት ነው። ግን እኔ ምግብ አይደለም ውስጤ ያለው በሽታ ነው። ከዛን ቀን ጀምሮ ግን ሰላማዊ እንቅልፍ፣ ራስ ምታት አያቀኝም፣ ማስመለስ አላየውም። ማንኛውንም ምግብ እጠቀማለሁ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ሊገርም ነው። እስቲ ያስመለሰችውን እንየው። ወንድማችን ከያስከው ኦ ያው ማየት ትችላላችሁ። ከስቲ እስቲ ወደ ጉባኤው ማዞረው። ኢየሱስ ክርስቶስ ጌታ ነው። አረ ለጌታ ለኢየሱስ ክርስቶስ ከፍ ያለ ልልታና ጨብጨባ። መርዙ ነው የወጣው። ይሄ ከመውጣቱ በፊት የምትበለው አይቀመጥ። ታማሚ ነች። ግን የሚገርመው ነገር ይሄንን ነገር ስትወስድ ወዲያው እግዚአብሔር አምላክ ተአምራት ወደ ቤቷ መጣ። የሚደንቅ ነው። እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ኢየሱስ ክርስቶስ ይባረክ። አስደናቂ ተአምራት ነው። ከዚህ በላይ አጨብጭቦ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም ተአምራት ያደርጋል። እስኪ ዛሬም ተአምራት ያደርጋል በሉ። እቴ ይሄ ነገር ሲሆን ሕክምና ወይም ደግሞ ሌላ ነገር አልሞከርሽም? ምንድነው ተብሎ የተሞከረ ነገር የለም? ሕክምና መጃለሁ። ያበሻ መድኃኒት ራሱ አልቀረኝም ስጠቀም ነበር። ግን ምንም አይነት ፈውስ አላየውበትም። እኔ በፊት ከልጅነቴ ጀምሮ እነዚህ ልጆች እስከመወልድ ድረስ ታማሚ ነበርኩኝ። ጌታ የተመሰገነ ይሁን። ግን በዚህ በእግዚኦ ባመጣልኝ ጨው ድኛለሁ፣ ሰላምን አግኝቻለሁ፣ ደስተኛ ሆኛለሁ። ለኔ የደረሰው ጌታ ለእናንተ ክብር ለጌታ ለኢየሱስ ይሁን። ለእግዚአብሔር ክብር ስጡ። እያለች ያለችው እንዲሁም ደግሞ ያበሻ መድኃኒት ሁሉ አልቀረኝም ግን መፍትሄ አላገኘሁም። ይሄንን ነገር ግን እዚህ የተጸለየበትን ጨው ይዤ ሄጄ ያንን ስጠቀም መርዙ ከላይ ላይ ወጣ። ይኸው አሁን እንደ ልቤ ምፈልገውን እበላለሁ። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እስቲ ከዚህ በላይ እልልታና ጭብጨባ አምጡ። ያድናል ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ሌላው ነገር ደግሞ እሱ ጌታን ተቀብሏል ቆይቷል። እኔ ደግሞ አልተቀበልኩም ነበረ።
ግን ተቀበይ ሲለኝ ራስ ውስጥ እንትና እሱ በጠራኝ ሰዓት ስል ነበር እና እዚ ያለው ጌታ ታምረኛ ነው ሁድለታ ማለት ነው እዚ መተን ነበር ገስታውስ ለመግባት መተን ለፕሮግራሙ ልንካፈል እንዲበር ላይ ቆሜ ለማንም አልተናገርኩ ለሱም አልነገርኩ ዛሬ የኔ ቀን ነው ብዬ ከእግዚአብሔር ጋር ብቻ አውርቼ ጄ ላይ ጽፌ ገባሁ አንተ እውነተኛ አምላክ ከሆንክ እዚህ ደጅ ላይ ካቆምከኝ ፊት ለፊት ላይ ዛሬውኑ ነው ተቀብዬ የምገባው ብዬ ወስኜ ነው የገባው ስገባ ለሱም አልነገርኩም ግን ታምረኛው ጌታ ልክ ገብቼ እግዚአብሔር ሰው ጸሎት እንደጀመሩ እዚህ ጋር ነው ያመጣኝ እግዚአብሔር ማን ነው ስምሽ? እኔ ነሽ? I lay my hands እጆቼን በላይሽ ላይ አረጋለሁ። አሜን። አሜን አሜን አሜን። አንሳት ደገና። Thank you Jesus. አንተ This is the power of God. እግዚአብሔር መንፈስ ነው። ደስ አለሽ? በጣም ደስ ብሎኛል እግዚአብሔር ሰውን ኦርቶዶክስ ነኝ እንትና አልኩ ኦርቶዶክስ ነሽ አዎ ዛሬ እኔ ቀን ነው ብዬ እዚህ ላይ ጽፌ ነው የገባው ለሱ ማልነገርኩት እሺ ተቀብዬ ገባለሁ ኦ ጌታን ቀበለዋለሁ አለች አሜን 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 አንተስ እኔ ከዚህ በፊት የተቀበልኩት እዚህ መታ እንደምትቀበል እኔም አውቁ ነበር ታቅ ነበር እንደዛ ሆነ ያው ሆነ አዎ ያው ሆነ አሜን ዛሬ በሰማይ እልልታ ሆነዋል አሜን ታና መስኪኝ አሜን ይልደም እና እግዚአብሔር ወደ ራሱ መልሶኛልና ለዚህም እንድታመሰግኑልኝ በእግዚአብሔር ስም ጠይቃለሁ ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር እስኪ ከዚህ በላይ እልልታ ያለው ሰው ለጌታ እልልታ ያምጣ ኢየሱስ ክርስቶስ የተባረከ ይሁን ሃሌሉያ ሲጫወትብኝ የከረመው አጋንንት ውድለታ ከውስጤ ጮሆ ወጥቶ ሰላም ሆኛለሁ በቃ ሰላም አግኝቻለሁ እግዚአብሔር የተመሰገነ ይሁን ስሙ ለዘላለም የተባረከ ይሁን ኦ ኢየሱስ ክርስቶስ ይባረክ እህቴ እዚህ ከመምጣትሽ በፊት ምንድን ነበር ሃይማኖትሽ ኦርቶዶክስ ነበርኩኝ ከዛሱ የተጸለየበትን ጨው ይዞ ከመጣ በኋላ ተፈወስሽ አዎ ከዛ በኋላ ወደዚህ ለመምጣት ወሰንሽ እስቲ ንገሪን እንዴት እንደሆነ ሲላይን ብዙም እንትን አለልም ነበር ያው ሁሌ ስላላምንም ነበር ግን እግዚአብሔር ታሪክ ሰራል እነተኛ አምላክ ነው እዚህ ያለው እነቴን ነው ምላችሁ ከልብ ካመንን ሁሉን ነገር እናገኛለን ውድለታ ነው ጌታን የተቀበለችው ለጌታ ለኢየሱስ ክርስቶስ ክብር እልልታ ያላችሁ እግዚአብሔርን የሚያመሰግን እልልታ ነው ለጌታ መስጠት ያለባችሁ ከዚህ በላይ እንደገና አጨብጭቡና ኢየሱስ ክርስቶስን ባርኩ ጨምሩ ከዚህ በላይ አይበቃም ይሄ ኢየሱስ ይባረክ ይገርም ነው እና አምኜ ነው የመጣው ስመጣ ራሱ ካገሬ ማለት ነው ሁሉን ነገር ትቼ ጌታዬ ከልብ ከተቀበልከኝ ሁሉን ነገር ትቼ ነው የመጣሁት ብዬ ነው የመጣሁት ግን አምኜ እንደመጣው ሆኖልኛልና ለኔ ሆኖ እግዚአብሔር ለኔ ያደረገው እግዚአብሔር ለእናንተም ያደርግላችሁ ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር ይሁን ሁድለታ ደግሞ እንደገና ስትመጣ አጋንንት ከውስጧ ወጥቷል በጣም ደስ ብሏቸው ነው ከዚህ ሄዱት እግዚአብሔር በቤት የጀመረውን በዚህ ጨርሶታል እስቲ ለጌታ ለኢየሱስ ክርስቶስ ክብር ያላችሁ ሰዎች እግዚአብሔርን አክብሩ በልልታና በጭብጨባ ምክንያቱም እቤት የተጀመረ ነገር ያላችሁ ዛሬ በኢየሱስ ስም እዚህ ያልቃል አሜን እቤት አይታችሁ እግዚአብሔርን እጅ ተለማምዳችሁ በርግጥ እግዚአብሔር እንደሚሰራ አምናችሁ ወደዚህ የመጣችሁ ሁላችሁ ኢየሱስ ክርስቶስ ዛሬ ለሁላችሁም ተአምራት ያደርጋል አሜን እግዚአብሔር የተመሰገነ ይሁን እስቲ ወንድማችን ስለዚህ እህታችን ባለቤቷ እንደሆነ እርግጥ ነውና እስቲ ነገሩን ባጭሩ እሷ ያልተናገረችው ነገር ካለ ሁኔታውን እስቲ በደንብ ለጌታ ክብር መስክርልን እስቲ ክብር ለኢየሱስ ይሁን ከሁሉ በማስቀደም እኔ መናገር የምፈልገው እንመን እንጂ ሁሉ ነገር ይፈታል አሜን ለሱ ሁሉ ነገር ቀላል ነው ዋናው እምነታችን ነው ማመን የሚመጣው ደግሞ
ኤፌሶን ላይ እንደሚለው አሮጌውን ሰው ትተን አዲሱን ሰው ስለብስ እንደ እግዚአብሔር አምሳያ ተፈጥረናልና አዲሱን ሰው ስለብስ ታምራት በእኛ ይጀምራል በቤታችንም በመጣንበት በተቀመጥንበትም ይነካላልና ስለዚህ እንመን ነው ምለው በመጀመሪያ በሷ በኩል ሲሆን የነበረው እኔም እግዚአብሔርን ኢየሱስን ከተቀበልኩኝ ገና 8 ወሬ ነው ሲነካ ግን ሁሉ ነገር ይቀየራል የሷን ብቻ አይደለም ገና ቤተሰቦቼንም ይወርሳል አምናለሁ ሷም ስትናገር እንደነበረው በጣም ያማት ነበር ወደ ሥራ ትሄዳለች ከሥራ ስትመለስ ሰላም የለም ቤት ውስጥ ራስ ምታት ነው የሚበላው ነገር መመለስ ነው ምንም ሰላም የሚባል ነገር የለም ከልጆቿ ጋር ሰላም የለም ከኔ ጋርም እንደዛው ሰላም የሚመጣው ግን በኢየሱስ ብቻ ነው ስለዚህ እዚህ መጣው የተጸለየበትን ጨው ወስጄ የገባው ጨውን እየስገባ አቤት ተአምራት እንደሚፈጠር አመኘ ነው እየገባው መጀመሪያም ጨውን ሲሰጣት እመኚ ይህ ጨው የተጸለየበት ነው የእግዚአብሔር ሰው የጸለየበት ነው ተአምራትን ካንቺ ይጀምራል አንቺም እግዚአብሔርን ተቀበያለሽ የሚለው ነገር አነሳውላት በዛን ሰዓት ጨውን ለመጠቀም ህመሙ ስላለ ከዛ ለመፈወስ አምናን የተቀበለችው በሰባተኛው ቆር የተሰራው ግን ታምር ነው ገበያ ሲተር ገበያ ሄዳ ሲገባ መታመም ነው ስራ ቦታ ሄዳ ሲገባ መታመም ነው ራስ ምታት ማስመለስ ምንም ሰላም የለም ሰው አንድ ሰዓት አስመልሶት ነው የሆነ ጊዜ አስመልሶ ነው የሚያቆመው ይሄ ቀጣይ ነው ቤት ከገባች በቃ ሰዓት ጀምሮ ምግቡ እንዳለ ይወጣል ከዛም በኋላ ነው እስከ 6 አሁን ካለችው ሰዓት ጀምሮ ለ3 ሰዓት የሚያክል ሲያስመልሳት ነበር መጨረሻ ላይ ደም ወጣ ደሙ ከወጣ በኋላ ፈውሱ ቤታችን ገባ ጨው ከገባበት ሰዓት ጀምሮ ዛሬ ቆመን እዚህ ምን መሰከረው ትናንት እንዲያል ነበር ትናንት ሌላ ቤት ነበር እሱ ግን ሁሉን ታሪክ ሲቀይር ወደ ራሱ ያመጣል አታያታችን ነው አናው ስንነካ አምነን ምናይ ከሆነ ምንቀበል ከሆነ ታምራት ከቤታችን ይጀምራል ስለዚህ የተጠለየበት ጨው ታምራት ሰርቷል ከዚህ ቤት የሚወጣው ነገር ሁሉ ታምራትን ይሰራል ሃሌሉያ እግዚአብሔር አምላክ ስሙ የተባረከ ይሁን አሜን ዋው የሚገርም ነው ወንድማችን 8 ወሩ ነው ግን እንደ 8 አመት ክርስቲያን ነው የሚናገረው የበሰለ ክርስቲያን እስቲ ለጌታ ክብር አጨብጭቡ ወንድማችንን ያጸና ጌታ ነው ስሙ ይባረክ የሚገርም ነው እንደዚህ በ8 ወር የሰለጠነ መንፈሳዊ ተች ያለው ንግግር የሚናገር ብዙ የለም ግን ይሄ ሰው በእውነትም እግዚአብሔር አምላክ ነክቶታል የሚገርም ነው እግዚአብሔር አምላክ ይባረክ ከየት ሀገር ነው የመጣችሁት ከባሌ ሮቤ ነው የመጣነው ከባሌ ሮቤ እስቲ አጨብጭቡላችሁ ከባሌ ሮቤ በጣም ሩቅ ከተማ እንደሆነ ሁላችንም እናውቃለን እግዚአብሔር ይባረክ እስቲ ወንድሜ በዚህ በአኖይንቲንግ ቲቪ ቻናል ለሚያዩ ሰዎች ምንድነው የምትመክረው ምክር እዛ ካሜራው ላይ ያያየ ምክርህን እስቲ እግዚአብሔር በየጊዜው የራሱ ሰው ያስነሳል ዛሬ ደግሞ በዚህ ቤት የእግዚአብሔር ኃይል አለ። እግዚአብሔር ደግሞ የሚጠቀበትን ሰው ያቀር። ዛሬም መብድራችን ፈውስ አርጎ ያስነሳውን ሰው ተቀበለን አምነን እዚህ ቤት ከመጣን ፈውሳችን ተቀበለን ነው የምንሄደው። ስለዚህ ዋና ኡመኑ ወደ እግዚአብሔር ቤት ኑ ወደ ተቀቡ ቤት ትፈወሳላችሁ እግዚአብሔር ሁሉን ያረጋል ታሪክን ይቀይራል ታሪኩን መቀየር የሚፈልግ አምኖ እዚህ ቤት ከመጣ እዚህ ቤት ከረገጠ ታሪኩ ይለወጣል። እኛን የጎበኘ እናንተንም ስለሚጎበኝ አምናችሁ ወደ እግዚአብሔር ቤት ኑ ትፈወሳላችሁ ትድናላችሁ ሃሌሉያ ኢየሱስ ክርስቶስ የተባረከ ይሁን ጌታ ድንቅ ነው እስቲ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር አሜን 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 እስኪ ለጌታ ከነፍሳችሁ ውስጥ ለጌታ ክብር ሃሌሉያ እጆቻችሁን አንሱ በጌታ በኢየሱስ ስም በሉ አሁን ተአምራት ተጀምሯል አሜን ከዚህ በኋላ ተአምራቱ አሜን ይቀጥላል ይጨምራል አሜን ስለዚህ ኢየሱስ ክርስቶስን የሚያከብር ሰው በልልታ በጭብጨባ ለጌታ ለኢየሱስ ክርስቶስ ክብር ይስጥ እግዚአብሔር ይባረክ እህታችንን አንድ ጥያቄ ጠይቃለሁ እኔ እህታችን ያው
በፊት የነበረችበትን እምነት በራሷ አንደበት ስትናገር ሰምታችኋል። አሁን ግን ጌታን ተቀበላለች። የተቀበለችው ደግሞ ባለፈው እሁድ ነው። ላይክ አንድ ቀን በፊት ነው። ካንድ ቀን በፊት አዲስ ክርስቲያን ነች። እስቲ አጨብጭቡ መጀመሪያ። ስለዚህ እንግዲህ ብዙዎቹ ወደዚህ እምነት መምጣት በተለያየ መንገድ ብዙ ጥያቄ ያነሳሉና እስቲ እንደው አንቺ በፊት የምታስቢዋል ከተፈወስሽ በኋላ ወነተኛ ጌታ እዚህ እንዳለ ካወቅሽ በኋላ ሐሳብሽን ቀይረሻልና እንደዚህ አንቺን እንዳንቺ አይነት ሐሳብ ላላቸውና ብዙ ላልተረዱ ሰዎች የምትናገሪውን ነገር ብቻ በዚህ በስክሪን እያየሽ ንገሪያቸው። እሺ እኔ ወነቴን ነው መላችሁ ቀደም ተናገር ያለው አቤት ቁጭላችሁ ያሎነ ቃላት የምትናገሩ ሰዎች በቃ መታችሁ እዚህ ብታዩ። እኔ እዚህ ከመምጣቴ በፊት አኖይቲንግን በጣም ከታተላለ እወደዋለሁ ነብይ ደረሰ በቃ ሁሌ አያለሁ። ግን እምነቴ አይደለም አያለሁ ግን ውስጤ ደግሞ ይጠራጠራል። እነት ራሱ አይመስለኝም ግን እነቱን የምናየው ጌታ ሲነካን ብቻ ነው። አምነን سنቀበል ሳንተች سنቀር እነቱን እዚህ ደጅ መተን ካየን እነቱ ይገባናል። እነተኛ እግዚአብሔር ነው ያለው። እነቴን ነው ምላቹ ጌታ ኢየሱስ ጌታ ነው ወቼውንም በቃ ጌታ ኢየሱስ ብቻ ነው ያለው። እዚህ ሌላ ነገር ሳይሆን እሱ ብቻ ነው ያለው። ዋው ይሄ ከስብከት በላይ ነው። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ከባሌ ሮቤ ድረስ መተው ኢየሱስ ክርስቶስ በዚህ ያለ አዳኝም ነው ብለው መስክረዋል። አዎ ኢየሱስ ክርስቶስ ብቻውን ያድናል። እግዚአብሔር ይባርካችሁ ወንድሞችና እህቶች። ያጨበጨባችሁ ነኝን እንግዶች ሸኙልን። የሚበልጥ ነገር ጠብቁ። ተባረኩ። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። የእግዚአብሔር ሰው አንድ የረሱት ነገር አለ። ምንድነው አለችኝ። ካፕል ዴ የእግዚአብሔር ሰው ሲጠራ እዚ መጣን አለች። እዚ ከመምጣታችን በፊት ግን የባለቤቴ ባህሪ በጣም አስቸጋሪ ነበር አለች። እዚ ከመጣን ከሄድን በኋላ ኮምፕሊትሊ ባለቤቴ ባህሪው ተቀየረ። ከዛ በኋላ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የተቀበለው እዚ ረግጣን ከሄድን በኋላ ነው። እርሱ ትልቁ ምስክርነቴ ነው አለችኝ። ጌታ ስሙ የተባረከ ይሁን። የሚደንቅ ምስክርነት ነው። እግዚአብሔር አምላክ ይባርካችሁ። ተባረኩ። ደስ ይላችሁ። ጌታን እየባረካችሁ በሰላም ሂዱ። አጨብጭቡና ሸኙዋቸው። የሚገርም ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።